እንግዲህ እኛም በዛሬው ትኩረታችን በዓሉን አስታከው የተፈጠሩ አንዳንድ ሁኔታዎችን አንስተን በተለይም በዓሉ በማይዳሰስ የዓለም ቅርስነት በተመዘገበበት ሰሞን እንደመከበሩ የነበረውን በጎም ይሁን አሉታዊ ተጽዕኖ በዩኔስኮ መመዝገቡ በቱሪስት ፍሰቱ ላይ ያመጣውን ለውጥ እንዲሁም ከመዘጋገቡ ጋር በተያያዘ የሚነሱ አንዳንድ ነጥቦችን በማንሳት ምላሽ እንዲሰጡን እንግዳ ጋብዘናል። እንግዳችን አቶ ገዛኸኝ ግርማ ይባላሉ። በኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን የባህል አንትሮፖሎጂስት እንዲሁም የጥምቀትን በዓል በዩኔስኮ ለማስመዝገብ የተዘጋጀው የማስመረጫ ሰነዷን አዘጋጅ ናቸው። ቃል ኪዳን ግርማ ናት ከባለሙያው ጋር ቆይታ ያደረገችው፣ አብረን እንከታተል። በቅድሚያም ለቃለ መጠይቁ ፈቃደኛ ሆነው እዚህ ስቱዲያችን ድረስ ስለተገኙ ከልብ እናመሰግናለን። እስቲ ለመጀመሪያ ክል ስሞትንና የስራ ኃላፊነቶን ለተመልካቾች ያስተዋውቁልን። እሺ፣ አመሰግናለሁ። ገዛኸኝ ግርማ እባላለሁ። በቅርስ ጥናትና ጥበቃ ባለስልጣን የባህል አንትሮፖሎጂስት ነኝ። እንዲሁም የጥምቀትን በዓል ለማስመዝገብ የተዘጋጀው የማስመረጫ ሰነድ ወይም ኖሚኔሽን ፋይል ዋና አዘጋጅ። እንግዲህ የዘንድሮ የጥምቀት በዓል ከሌላ ጊዜ የሚለየው በዩኔስኮ በማይዳሰሱ ቅርሶች ከተመዘገበ በኋላ የተከበረ የመጀመሪያ በዓል ነው። እንደ መጀመሪያነቱ ምን አዳዲስ ነገሮችን ይዞ መጣ? ምን የተለየ ነገር አገኛችሁ ከቱሪስት ፍሰቶችም አንጻር? አዎ፣ እንግዲህ የጥምቀት በዓል አከባበር በኮሎምቢያ ዋና ከተማ ቦጎታ የዩኔስኮ የማይዳሰሱ ቅርሶች ጥበቃ የበይነ መንግስታት ኮሚቴ ጉባኤ ላይ ከተመዘገበ በኋላ እንግዲህ በህብረተሰቡ ዘንድ ከፍተኛ ደስታ ነበረ። ከዚህም ጋር ተያይዞ የ2012 ዓመተ ምህረት የጥምቀት በዓል አከባበርን በከፍተኛ ድምቀት ለማክበር የተለያዩ ዝግጅቶች ሲካሄዱ ነበር። ከጸጥታም አንጻር ወጣቶችም እንዲህ አካባቢውን የታቦታቱ የሚያልፉበትን አደባባይ በደመቀ ሁኔታ በዓሉ ለማክበር የማስዋብ የማጽዳት የተለያዩ ተግባራትን ሲያከናውኑ ነበረ። በዚህም እንግዲህ እንትን በዓሉ በደመቀ ሁኔታ ከሌላው በተለየ ጊዜ የቱሪስቶች ፍሰትም በጨመረ መልኩ ለመከበር ችሏል። በጣም ጥሩ ነው። እንግዲህ ስለአመዘጋገቡ መለስ አድርጌ እኔና አንዳንድ ኮንፊዥኖች እንዳይፈጥር፣ ሲመዘገብ በዓሉ የተመዘገበበት በባህላዊነት ነው በሃይማኖታዊነት ነው? እችን ግልጽ ያድርጉልን። እሺ፣ አንድን የማይዳሰስ ቅርስ በዩኔስኮ የሰው ልጆች ወካይ ቅርስነት ዓለም አቀፍ ቅርስነት ሲመዘገብ ያ ቅርስ ሙሉ በሙሉ ሃይማኖታዊ ከሆነ ሊመዘገብ አይችልም። አንድ ቅርስ የማይዳሰስ ቅርስ ሙሉ በሙሉ ቋንቋ ከሆነ ሊመዘገብ አይችልም። ከባህል ጋር የተዋሃደ እንትን ያለ ከባህሉ ጋር አብሮ መሆን አለበት። ስለዚህ የጥምቀት በዓል አከባበር የተመዘገበው በእርግጥ የጥምቀት በዓል አከባበር መሰረቱ ሃይማኖት ነው፣ ግን በበርካታ ባህላዊ ስነ ስርዓቶች ታጅቦ የሚከበር የአደባባይ ክብረ በዓል ነው። ስለዚህ የተመዘገበው አንድ ላይ ባህላዊ ሃይማኖታዊ ከበዓሉ ጋር የተያዙ ለዘመናት የካበቱ እውቀቶች፣ እሴቶች፣ ህዝቦችን ይሄ ማቀራረብና የማስተዋወቅ ያለው ጠቀሜታ ነው የተመዘገበው። በተለይ ይሄ የሎሚ ውርወራና ባህላዊ ጭፈራዎቹን እናንተ ማስመረጫ ሰነዱ ላይ አስገብታችሁ ነው ያስመዘገባችሁት። ቱሪስቶቹ ያንን ነገር በተግባር ለማየት ነው የሚመጡት እዚህ። ያንን ነገር እዚህ ካላገኙ እናንተ ላይ ጥያቄ አይፈጥርም ወይ ነው? እንግዲህ እኛ አሁን ለምሳሌ አሁን ጎንደር ቴጂ ባህላዊ ይሄ ባህላዊ አገረ ሰባዊ ጭፈራዎቹ ውዝዋዜው ስነ ቃሉ እንዳለ ተጠብቆ ያለ ነው እና በአንዳንድ አካባቢዎች ምናልባት አዲስ አበባ ወይ እንደዚህ አካባቢ ያ የተዳከመበት ሁኔታ ሊኖር ይችላል። ግን ይህ ማለት እንትኑ አሁንም በጥሩ ሁኔታ እየተተገበረ መሆኑ ነው። እንግዲህ አንዱ አሁን የጥምቀት በዓልን ያስመዘገበው የጥምቀት በዓል እሴቱን፣ ባህላዊ ይዘቱን፣ ሃይማኖታዊ ቀረናውን ጠብቆ በጥሩ ሁኔታ እየተተገበረ መሆኑ ላይቭ መሆኑ ተረጋግጦ ነው። እንግዲህ ከተዘጋጀው የማስመረጫ ሰነድ ከፊልሙ ከዶክመንተሪ ፊልሙ ከፎቶዎቹ ከሌሎች ማስረጃዎችም ተረጋግጦ ነው እንግዲህ ይሄ ሊመዘገብ የቻለው።
እስቲ አሁን ደግሞ ስለ ደህንነት የቅርሱን ደህንነት ከመጠበቅና የሚመጡ የቱሪስት ፍሰቱን ይጨምራል እንደተባባል ነውና የሚመጡ ቱሪስቶችን ደህንነት ከመጠበቅ አንፃር የናንተ መስሪያ ቤት ምን ሰርቷል? አሁን ባለፈው ጎንደር ላይ የተፈጠረው አደጋ አለ፣ ርብራብ ተደርምሶ ቱሪስቶችም እዛ ላይ እንደነበሩ ሰምተናልና ይሄ ነገር ለናንተ ላይ የፈጠረው አሉታዊ ተጽዕኖ ምን ይመስላል? ከኛ ጋር ብዙ እንትራለም ይሄንን እንግዲህ እዛ ያለው የባሉን አከባበር ስነ ስርዓት የምትመረው አንደኛ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ሁለተኛ ደግሞ የአማራ ክልል ባህል ቱሪዝም ቢሮ በቅንጅት የሚመሩት ነው። ስለዚህ ሞር ይሄ የዝግጅቱ ጉዳይ የሚመለከተው እነሱ ነው። በእኛ በኩል ዋናው የጥምቀት በዓል በዓለም አቀፍ ደረጃ እንዲተዋወቅ የማስመረጫ ሰነዶችን አዘጋጅቶ ከዩኔስኮ ጋር የተለያዩ ግንኙነቶችን በመፍጠር የማስመዝገብ ነው ዋናው የኛ አላማችን የኛ ተግባር። እሺ፣ በጣም አመሰግናለሁ። በእኔ በኩል ያስኳቸው ጥያቄዎች እነዚህ ነበሩ። በርሶ በኩል ቀረ የሚሉት ነገር ካለ ድሉ ልስጦት። አዎ፣ እንግዲህ የጥምቀት በዓል አከባበር እንደሚታወቀው ካሉ የኢትዮጵያውያን የማንነት መገለጫ ከሆኑ ቅርሶቻችን መካከል አንዱ ነው። ይህንን በዓል እንግዲህ በዓለም አቀፍ ደረጃ እንዲተዋወቅ በዓለም አቀፍ ደረጃ እውቅና እንዲያገኝ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም ሆነ ከተለያዩ ህብረተሰብ ክፍሎች በተደጋጋሚ ጥያቄዎች ሲነሱ ነበረ። ለዚህ እንግዲህ ምላሽ ለመስጠት የቅርስ ጥናትና ጥበቃ ባለስልጣን የተለያዩ ተግባራትን ሲያከናውን ቆይቷል። እንግዲህ አንድን ቅርስ ያው ለማስመዝገብ እንዳልኩሽ ይሄ የማስመረጫ ሰነድ ወይም ኖሚኔሽን ፋይል መዘጋጀት ይኖርበታል። ይህንን እንግዲህ የማስመረጫ ሰነድ ዝግጅት የተጀመረው በጥር 2009 ዓ.ም እና 3 ዓመት የፈጀ ስራ ነው እና እንግዲህ ይህንን በእርግጥ የጥምቀት በዓል አከባበርን አባቶቻችን ናቸው ይዘው ጠብቀው ያቆዩልን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናት የሃይማኖት አባቶች ናቸው። ወጣቱ ደግሞ አሁን ይህንን ቅርስ እንግዲህ የጥምቀት በዓል አከባበር እያንዳንዱ ትውልድ የራሱን ፈጠራ እያከለበት ከትውልድ ወደ ትውልድ ሲተላለፍ የመጣ ነው። ስለዚህ ወጣቱ አሁን በአሁኑ ወቅት አካባቢዎችን በማስዋብ ታቦታት የሚያልፉበትን ቦታ ምንጣፍ የማንጠፍ እና እንደዚህ አይነት ጽራቶችን የማከናወን ስራዎችን ይሰራል። የተለያዩ ፈጠራዎች እንግዲህ ከዘመኑ ጋር እንዲጣጣም ባህላዊ ሴቱና ቀኖናውን ሳይለቅ ከዘመኑ ጋር እንዲጣጣም የተለያዩ አስተዋጽኦችን የፈጠራ ስራዎችን እያከናወነ ነው እና እነዚህ ሁኔታዎች እንግዲህ ተጠናክረው መቀጠል ይኖርባቸዋል። ስለዚህ ከጥምቀት በዓል አከባበርም ሆነ ከሌሎች የማይዳሰሱ ቅርሶች ጋር ተያይዘው ያሉ የካበቱ እውቀቶቻችን በስርዓተ ትምህርት ውስጥ ተቀርጸው ወጣቱ ይህን እውቀት የሚገበይበት ስርዓት ሊዘረጋ ይገባል የሚል አስተያየት ነው ያለኝ። እጅግ በጣም አመሰግናለሁ እዚህ ድረስ መጥተው ሙያዊ ትንታኔ ስለሰጡን።